በሰሜኑ የሀገራችን ክፍል በሽብርተኛ ህወሓት ተኳሽነት የተጀመረው ጦርነት በሰውና በንብረት ላይ ያደረሰው ጉዳት ዳግም እንዳይከሰትና እድሜ እንዳይኖረው በማሰብ መንግስት ችግሩን በሰላም አማራጭ ለመፍታት የሰላም አማራጭ አብይ ኮሚቴ ሰይሞ ወደ ስራ ገብቷል። ለዚህ የሰላም አማራጭ በሽብርተኛ ህወሓት በኩል የተዘረጋ የሰላም እጅ እየታየ ባይሆንም ሀገርን ከዳግም የኢኮኖሚና የሰው ልጆች እልቂት ለመታደግ የሰላም አማራጩ በአፍሪካ ህብረት የመሪነት ሚና እልባት እንዲያገኝ መንግስት ይፈልጋል። ይሄ አህጉር ያፈራው አንጋፋ ተቋም ችግራችንን መፍታት አለበት የሚለው የመንግስት አቋም ለጥቁር ህዝቦች የነጻነት ምልክት ከሆነችው ሀገር መሰማቱ ትርጉሙን ብዙ ያደርገዋል። የእኛ ችግሮቻችንን ቀድመን በአፍሪካ ጠረጴዛ ላይ ነው መፍታት ያለብን። ምክንያቱም ኢትዮጵያ የአፍሪካ ሀገሮች ነጻነት እንዲያገኙ ትልቅ ፈርቀዳጅ ሀገር ነች። አብዛኞቹ ከጎረቤት ሀገሮች ውጪ ያሉ አፍሪካ ሀገሮች ነው ሰንደቅ ዓላማቸውም የኢትዮጵያ የነጻነት ተምሳሌት ነች ኢትዮጵያ። ስለዚህ የነጻነት ተምሳሌት የሆነች ሀገር በመስራችነት አዲስ አበባ ደግሞ የኢትዮጵያ ዋና ከተማ ነች፣ የአፍሪካ መዲናም እንድትሆን ያንንም መሰረት የጣለችውም ኢትዮጵያ ናት። ስለዚህ መዲና አርጋ ባስቀመጠችበት ቦታዋ ላይ በአፍሪካዊ ተቋም መጀመሪያ ኢትዮጵያ ካላመነች ሌሎች ሀገሮች ሊያምኑ አይችሉም። ስለዚህ ያንን ተምሳሌታዊነት ሚና መጫወት መቻል አለባት። አፍሪካዊ ችግሮች አፍሪካዊ መፍትሄ ማግኘት እንዳለባቸው በማመን መንግስት ከአውሮፓ ህብረት በፊት በተቋቋመው እድሜ ጠገብ ተቋም ላይ እምነት መጣሉ ክብር መስጠቱንም ያሳያል። የአህጉሩ ትልቁ ተቋም ነው። እንግዲህ እነዚህ ኢኮዋስ፣ ኮሜሳ፣ ሳደክ፣ ኢጋድ የሚባሉት ከአፍሪካ ህብረት በኋላ ናቸው። ግዝፈታቸውም ከዛ አነስ ያሉ ናቸው። ስለዚህ በአህጉሩ አለ የሚባለው ትልቁ ተቋም ነው። ሁሉም መስራች የሆኑትም በኋላ የሚመጡት ትልቅ ግዙፍ ተቋም ነው። ከአውሮፓ ህብረት በፊት እኮ ቀድሞ የተቋቋመ ተቋም ነው። በሀገርህ በአህጉርህ ያለውን ትልቁን ተቋም ካላከበርክ፣ በዛ ተቋም አማካኝነት ችግሮችን ካልፈታ መቼ ነው ችግሮችን በአህጉሩ አይነት ተቋም ላይ የምትፈተው? ጋዳፊ የሚገባበትን ክራይሲስ እኮ በአፍሪካ ህብረት ለመፍታት ሞክሮ አውሮፓውያን የራሳቸው ሴራ ስለነበራቸው አክሽፈውታል። ዛሬ ላይ ህብረቱ የተፈጠረውን ችግር ለመፍታት አቅም ያንሰውን በማለት የተሰጠው ኃላፊነት የተቋሙን አፍሪካዊ ችግሮችን መፍታት አቅም እንዲኖረው መሰረትም ይጥልለታል። አፍሪካ ህብረት ለወደፊት አህጉሩ ላይ የሚነሱ ትልልቅ ችግሮችን መፍታት እንዲችል መሰረት መጣል አለብን። ዛሬ አፍሪካ ህብረት በህወሓትና በኢትዮጵያ መንግስት መካከል ላይ የተፈጠረውን ነገር ፈቶ ካለፈ ነገ ላይ ማላዊና ጎረቤት ሀገር ላይ ዚምባብዌና ጎረቤት ሀገር ላይ ሊደረጉ የሚችሉ ነገሮችን በአፍሪካ ህብረት ጥላ ስር ነው የሚፈታው ማለት ነው። ከአሁኑኑ መሰረት ካልጣልክ እና ወሳኝም ነው ብዬ አስባለሁ። ስለዚህ በዚህ ግዙፍ ተቋም ስር በአህጉር ውስጥ ማለቴ ነው ያለህን ችግሮች በዛ ተቋም ስር ነው መፍታት ያለብህ። ለዘለቄታው መፍትሄ ይሆናል። አንደኛ መሰል ችግሮች ሲነሱም ወደፊት የምንዳኝበት ሁኔታ ይሆናል። አንደኛ አፍሪካዊ እንደመሆናችን መጠን በተቋማቻችን እኛው ካላመንን፣ መጀመሪያ አንተ ያላመንከውን ተቋም አሜሪካዊ ሊያምን አይችልም፣ ፈረንሳዊ ሊያምን አይችልም፣ ቻይናዊ ሊያምን አይችልም። መጀመሪያ እምነቱን ምጥለህ የምትነሳው አንተ ራስህ ነህ አይደለም እንዴ? ስለዚህ ለተቋሙ አቅም ከመስጠትም አኳያ የባለቤትነት ስሜት ከመፍጠርም አኳያ ዘላቂ መፍትሄ እንዲያመጣም ከማድረግም አኳያ አፍሪካ ህብረት ትልቁ አማራጭ ነው ብዬ ነው የማስበው። የተፈጠረው ችግር በአፍሪካ ህብረት መሪነት ይፈታል ሲባል በህብረቱ መሪ ይፈታል ማለት አይደለም። ይልቁንም በአባል ሀገራቱ አቅም ላይ እምነት መጣል እንደሆነ የሚናገሩት ዶክተር ወርቁ በህወሓት በኩል እየታየ ያለው ከህብረቱ ይልቅ ግለሰቦችን የማስቀደም ነገር ግን ለሌላ ጥፋት ጊዜ ለመግዛት ያለመ ሴራ ይሉታል። የአፍሪካ ህብረት መሪ ብቻ አይደሉም የአፍሪካ ህብረት ባለቤትነት ያላቸው አባል ሀገሮቹ ናቸው። የአባል ሀገሮቹ እምነት ያለ እንደ ጊዜያዊ መሪ ማንኛውም ሀሳብ ሊያንጸባርቁ ይችላሉ። ህብረቱ ደግሞ ለረጅም ዘመናት የቆየ ትልቅ ተቋም ነው። ሶ ህብረቱ ውስጥ ጥላ ስር ውስጥ ያሉ ሀገሮች ደግሞ ከ50 በላይ ሀገራት አሉ። ስለዚህ እነዚህን ሀገራት ነው አንተ አልፈልግም እያልክ ያለው። ሶ ይሄ ምን ማለት ነው? የውይይቱ ሂደት ረጅም ጊዜ እንዲወስድ የመፈለግ ተንኮል ሊሆን ይችላል ነው ጊዜ እንዲወስድ። በዛ ጊዜ አውድ ውስጥ ደግሞ ኢትዮጵያ መሰል ቀውሶች ሲነሱ እነዛን ቀውሶች ተጠቅመ ሌላ ቀውስ የትርምስ መፍጠሪያ አውዶችን የማመቻቸት ነገር ነው ብዬ ማስበው። አፍሪካ ህብረት ችግሩን እንዲፈታ እየተጣለበት ያለው ኃላፊነት አቅም እንደሚጠይቅ የሚናገሩት ዶክተር ወርቁ ምናልባት ጉዳዩ ከህብረቱ አቅም በላይ የሚሆን ከሆነ ሌሎች አማራጮች ሊታዩ ይችላሉ ነው ያሉት። ግዙፍ ተቋም ውስጥ ካለው አካል ውጪ ግለሰቦችን የመፈለግ አንድ ሀገር ነጥለህ የሀገር ያደራድረኝ ማለት እሱ ብዙ አያስገድም። ሌሎች አገሮች አውሮፓ ህብረትም ይሁን አሜሪካም ይሁን ሌላም አካላት ሊመጡ የሚችሉት ከዛ በኋላ ነው።
ቀድሚያ በአፍሪካ ተረጴዛ አፍሪካውያን ችግሮቻቸውን ሪሊ መፍታት ካልቻሉ ነው ወደፊት የምትሄደው። አሁንም በግለሰቦችና በአንዳንድ በተመረጠ ሀገር ብቻ ይሄንን ነገር ለማድረግ የአፍሪካን ህብረትን ሚና ለማሳነስ የሚደረግ ጥረት ነው። ያ ደግሞ እኔ ተንኮላለበት ነው ያስበው። በሽብርተኛው ህዋት በኩል የአፍሪካ ህብረትን ጥሎ ሌሎች ላይ ተንጠልጥሎ ለመዋየት የመፈለግ አካሄድ ለሰላም ይምሰል እንጂ ነገሩ የተሰላና ከህዝብ ሰላም ይልቅ የግል ትርፍን ብቻ ያስቀደመ አካሄድ ሲሉ ዶክተር ወልቁ ይገልጹታል። እነሱ ግን አሜሪካውያን ሲያረጉ፣ አውሮፓውያን ሲያደርጉ፣ ሌሎች ሲያረጉ የራሳቸው የሆነ ፍላጎት በኋላ በሚያረጋቸው ድርድር ውስጥ ሊያተርፉ የሚፈልጉትን ነገር ያንን ትርፍ እያሰሉ ነው የሚንቀሳቀሱት። አፍሪካ ህብረት ግን የአህጉሩ ተቋም እንደመሆኑ መጠን እንደዚህ አይነት ትርፍ የሚያሰላት ድርጅት ነው ብዬ አላስብም። ስለዚህ ዞሮ ዞሮ ከአፍሪካ ህብረት አገሮች ውስጥ የሆኑ አገሮችን ብቻ ነጥዬ የምትል ከሆነ ያንንም ሀገር ራሱ ከአፍሪካ ህብረት ጋር የማቃቃር ያንን ሀገርና ኢትዮጵያንም አፍሪካ ህብረትና ኢትዮጵያንም ማቃቃር ይሄ ያለለም ክፍፍል ውስጥ ካፒታላይዝ አድርጋ የሆነ ነገር የማትረፍ አጀንዳ ስለሆነ እንደዚህ አይነት ነገር ትክክል ነው ብዬ አላስብም። ሶ ሁሉም ነገር በአፍሪካ የሚጠናቀቀውም በአፍሪካ መሆን አለበት ብዬ ነው አስበው።